ከአማራ ሚዲያ ኮርፖሬሽን ማህበራዊ ገጽ የሚያዝያ 262013 ዓ ም ዋና ዋና ዘገባዎችን ይዘን ቀርበናል ዳግማዊ ተሰራ ነኝ አብራችሁን ቆዩ የቀድሞው የአማራ ክልል ፖሊስ ኮሚሽን ኮሚሽነር አበራዳሙ በድንገተኛ ህመም ከዚህ አለም በሞት ተለዩ ኮሚሽነሩ በድንገተኛ ህመም ምክንያት ወደ ህክምና ተቋም ገብተው ህክምና ሲከታተሉ ቆይተው ሊሻላቸው ባለመቻሉ ሕይወታቸው ማለፉን የክልሉ መንግስት አስታውቋል የክልሉ መንግስትና አማራ ሚዲያ ኮርፖሬሽን ለቤተሰቦቻቸውና ለወዳጅ ዘመዶቻቸው መጽናናትን ተመኝተዋል የአውሮፓ ህብረት ሉዓላዊነትን የሚዳፈር ጥያቄ በማቅረቡና ኢትዮጵያ ህብረቱ የጠየቀውን ጥያቄ ባለመቀበሏ ምርጫውን አልታዘብም ማለቱን የውጭ ጉዳይ ሚኒስቴር ቃል አቀባይ ገለጸ ሱዳን የቤንሻንጉል መሬት የኔ ነው በማለት ያወጣቸው መግለጫ ትክክል ያልሆነና የኢትዮጵያን ሉዓላዊነት የሚጋፋ መሆኑንም ቃል አቀባዩ ተናግረዋል የውጭ ጉዳይ ሚኒስቴር ቃል አቀባይ አምባሳደር ዲና ሙፍቲ በሳምንታዊ መግለጫቸው እንዳሉት ሱዳን ያነሳቸው ሀሳብ ለዓላዊነትን ብቻ የሚቃረን ሳይሆን ሌላ ዓላማ ያለው ነው ሱዳን በኢትዮጵያ ለዓላዊነት ላይ ባነሳቸው ጥያቄ የውጭ ጉዳይ ሚኒስቴር አጠቃላይ የሆነ መረጃ እንደሚያወጣም አስታውቀዋል አምባሳደር ዲና ሙፍቲ በመግለጫቸው ካነሷቸው አንኳር ጉዳዮች መካከል ሌላኛው የአውሮፓ ህብረት የምርጫ ታዛቢዎችን በተመለከተ ነው የአውሮፓ ህብረት የኢትዮጵያን ምርጫ ለመታዘብ ቅድመ ሁኔታዎች ስላልተሟሉልኝ አልታዘብም ማለቱ ይታወሳል ይህንም በተመለከተ አምባሳደር ዲና ሙፍቲ የአውሮፓ ህብረት የኢትዮጵያ ሉዓላዊነት የሚዳፈር ጥያቄ በማቅረቡ ና ኢትዮጵያ ህብረቱ የጠየቀውን ጥያቄ ባለመቀበሏ ነው አልታዘብም ያለው ብለዋል ህብረቱ ምርጫውን ለመታዘብ ኢትዮ ቴሌኮም ከሚያውቀውና ከሚጠቀመው ውጭ ቴክኖሎጂ ይዤ መግባት አለብኝ ከኢትዮጵያ ምርጫ ቦርድ በፊት ስለ ምርጫው መግለጫ መስጠት አለብኝ ማረጋገጫም እሰጣለሁ በማለቱ ምክንያት ኢትዮጵያ ጥያቄውን ውድቅ አድርጋለች ብለዋል ህብረቱም በእነዚህ ምክንያቶች አልታዘብም ማለቱን ነው የገለጹት አምባሳደር ዲና ምክትል ጠቅላይ ሚኒስትርና የውጭ ጉዳይ ሚኒስትር ደመቀ መኮንን ከተባበሩት መንግስታት ድርጅት የሰብአዊ መብት የምስራቅ አፍሪካ ተወካይ ጋር መወያየታቸውንም አንስተዋል አቶ ደመቀ በውይይታቸው በትግራይ ክልል ስላለው የሰብአዊ ጉዳይ በኢትዮጵያ ሰብአዊ መብት ኮሚሽን በጠቅላይ አቃቢ ህግና በሌሎች አካላት የተጣራ መሆኑን ገልጸውላቸዋል ብለዋል ከ2.5 እስከ 2.7 ሚሊዮን ዜጎችም የሰብዊ ድጋፍ እየተደረገላቸው መሆኑን ማብራሪያ ሰጥተዋል ነው ያሉት አምባሳደሩ በፖለቲካ በኢኮኖሚና በዜጋ ተኮር ዲፕሎማሲ በተለያዩ ሀገራት የሚገኙ የኢትዮጵያ ኤምባሲዎች የተለያዩ ተግባራት መከናወናቸውንም ቃል አቀባዩ በሳምንታዊ መግለጫቸው አስታውቀዋል አንዱ አለመናን ከአዲስ አበባ እንደዘገበው ሐሰተኛ መረጃ እየተሰራጨ መሆኑን ሁሉም ሰው ተገንዝቦ ተገቢውን ጥንቃቄ እንዲያደርግ ጠቅላይ ሚኒስትር ጽፈት ቤት አሳሰበ የጠቅላይ ሚኒስትር ጽፈት ቤት በማህበራዊ ትስስር ገጹ እንዳመላክተው የወንጀለኞች ቡድን ከቀድሞው የጠቅላይ ሚኒስትሩ የግል ኢሜል አድራሻ የተላከ በማስመሰል መረጃ በመጠየቅና ሀሰተኛ ምላሽ በመስጠት ላይ መሆናቸው ታውቋል ሁሉም ሰው ሀሰተኛ መረጃ በማሰራጨት ላይ መሆኑን አውቆ ተገቢውን ጥንቃቄ እንዲያደርግና እንደዚህ ያሉ አጠራጣሪ ጥፋት የሚያስከትሉ እንቅስቃሴዎችን ለህግ አስከባሪ አካላት እንዲያሳውቅ አሳስቧል የባህር ኃይል አርማ የትክሻ ምልክትና የደንብ ልብስ ዛሬ በቢሾፍቱ በሚገኘው የመከላከያ ኢንጂነሪንግ ኮሌጅ ይፋ ተደርጓል በሥነ ሥርዓቱ ላይ የመከላከያ ጠቅላይ ታማጆር ሹም ጀኔራል ብርሃኑ ጁላ የባህር ኃይል ዋና አዛዥ አድሚራል ክንዱ ገዙና ጥሪ የተደረገላቸው የውጭ አገራት አታሺዎችና ከፍተኛ የጦር መኮንኖች ተገኝተዋል አርማው ቀይ ነጭና ቢጫ ቀለማትን ሲይዝ ቀዩ መስዋዕትነትንና ዝግጁነትን ነጩ ሰላም እውቀት ላብና የመለያ ክብርን እንዲሁም ቢጫው ለሀገርና ለህዝቦች መጭው ጊዜ የብሩ ተስፋ ዘመን መሆኑን የሚያመላክት መሆኑ ተገልጿል በአርማው ላይ የባህር ኃይል አለም አቀፍ ምልክት የሆነው መልህቅና በቀላሉ የማይበገር የባህር ኃይል በተሰማራበት ቀጠና ላይ የሚሰጠውን ግዳጅ በብቃትና በጥንካሬ እንደሚወጣ የሚያሳየው የወይራ ዘለላ ተቀምጦበታል በአርማው ላይ ያለው የሰማያዊ መደብ ባህር ኃይሉ ተልኮውን የሚወጣው በባህርና በውቅያኖስ ላይ መሆኑን ሲያሳይ ሰንደቅ ዓላማው ደግሞ ለሀገርና ለሰንደቅ ዓላማ ዘብ መቆምን ያሳያል ተብሏል ይፋ የተደረገው የባህር ኃይል አርማ በጠቅላይ መምሪያው በመርከቦችና በተለያዩ የህትመት ውጤቶች ላይ ጥቅም ላይ እንደሚውል የኢትዮጵያ ዜና አገልግሎት ዘግቧል ኢትዮጵያን ለማዳን ሁሉም አንድ መሆን እንደሚገባ የጦር ኃይሎች ጠቅላይ ታማጆር ሹም አሳሰቡ ኢትዮጵያ ከመቸውም ጊዜ በላይ የውስጥና የውጭ ጠላቶች ግንባር ፈጥረው የተነሱባት ሀገር በመሆኗ ኢትዮጵያን ለማዳን ሁሉም አንድ መሆን ይገባዋል ሲሉ የጦር ኃይሎች ጠቅላይ ታማጆር ሹም ጀነራል ብርሃኑ ጁላ ተናግረዋል ጠቅላይ ታማጆር ሹሙ ጀነራል ብርሃኑ ጁላ ይህንን ያሉት የኢፌድሪ ባህር ኃይል የማዕረግ የአርማ የደንብ ልብስና የመሠረታዊ ባህርተኞች ማሰልጠኛ ማዕከል ግንባታ በቢሾፍቱ ይፋ ባደረገበት ወቅት ነው ኢትዮጵያ የውስጥና የውጭ ጠላቶች ግንባር ፈጥረው የተነሱባት ወቅት ላይ እንገኛለን ያሉት ጠቅላይ ኢታማጆር ሹሙ እነዚህ ጠላቶች ሀገሪቷን በማዳከም ከችግር እንዳትወጣ ታላቅነቷን አስጠብቃ እንዳትሄድ እየሰሩ ነው ብለዋል በዚህም በኢትዮጵያ በተለያዩ ቦታዎች የሚፈጠሩትን ግጭቶች ሰራዊቱ በየቦታው እየሄደ እያመከነ ይገኛል ብለዋል ይህ ሁሉ ትንኮሳ ማናቆርና ህብረተሰቡን እርስ በርሱ በማባላት ኢትዮጵያን ለማዳከም ነው ሲሉም ተናግረዋል ፍላጎቱ ሀገሪቷ ስትዳከም ባላት ሀብት እንዳትጠቀም ማድረግ ነው ብለዋል ከመቶ ዓመታት ጀምሮ የኢትዮጵያ ለማዳከም የሚሰሩ ኃይሎች ዛሬም ተጠናክረው ሀገራችን ላይ ዘምተዋል ብለዋል ጠቅላይ ታማጆር ሹሙ ባንዳዎችን ይዘው አገር ለማፍረስ እየተንቀሳቀሱ ያሉትን እነዚህ ኃይሎች በውጭ ወራሪ እንደማንቻል ስላወቁ ከውስጣችን ሊያፈራርሱን ያስባሉ ነው ያሉት ህዝቡ ከሰራዊቱ ጎን በመቆም የተደገሰውን ለማክሸፍ መታገል ይኖርበታል ሲሉም አሳስበዋል ኢትዮጵያን ለማዳን ሁላችንም አንድ መሆን ይገባናል ተሳስተው የጠላት መሳሪያ የሆኑ አካላትም ቆም ብለው ማሰብ እንደሚገባቸውና ለሀገራቸው ጥፋት እየደገሱ ለሌሎች ታሪካዊ ጠላቶች በር መክፈት የለባቸውም ነው ያሉት ሰራዊቱም ደግሞ ኢትዮጵያን ለመጠበቅ በቁርጠኝነት እንደሚሰለፍና ኢትዮጵያ ወደፊት እንደምትራመድ ይህንኑ ችግር እንደምትሻገር አስረድተዋል ሰራዊቱም ደግሞ ኢትዮጵያን ለመጠበቅ በቁርጠኝነት እንደሚሰለፍና ኢትዮጵያ ወደፊት እንደምትራመድ ይህንንም ችግር እንደምትሻገር አስረድተዋል ህብረተሰቡም ኢትዮጵያን ለመጠበቅና ከውጭ ወራሪዎች ለመከላከል አንድ ሆኖ እንዲቆም ጥሪ መቅረቡን የኢትዮጵያ ዜና አገልግሎት ዘግቧል ለመጀመሪያ ጊዜ በሚከበረው የኢትዮጵያ ሳምንት ሀገራዊ ምቅ ሀብቶችን በአንድ ቦታ የሚታዩበት ትልቅ አውደ እንደሆነ ተነግሯል የኢትዮጵያ ሳምንት አብሮነትንና ወንድማማችነትን ለማሳደግና ሀገራዊ ሀብቶችን ወደ ጥቅም ለመቀየር ፋይዳዊ የጎላ እንደሆነ የንዑስ ኮሚቴው አባል ኢንጂነር አይሻ መሐመድ ተናግረዋል ለዚህም ትልቅ ሀገራዊ አውደ የተሳካ ሆኖ እንዲጠናቀቅ ከሁሉም የክልሉ የስራ ኃላፊዎች ጋር የተናበበ መሪ ቅድ ብለዋል በዚህ አንድነትን ይበልጥ ለማሳደግ በተዘጋጀው መድረክ ኢትዮጵያ በኢትዮጵያውያን ትወከላለች ተብሏል ሰዎችም እየተዝናኑ ኢትዮጵያን የሚያውቁበት ይሆናል ተብሏል በእለቱ የኢትዮጵያውያንን ውስጣዊ አንድነትና ውስጣዊ ትስስርን የሚያሳይ አዲስ ሙዚቃ ይመረቃል ተብሏል ክልሎችም የተዘጋጀላቸውን ቦታ በአግባቡ እንዲጠቀሙ ተጠይቋል የዝግጅቱ ዓላማ በኢትዮጵያ ያሉ ሀብቶችን የዩንቨስትመንት አማራጮችን ማሳየትና አብሮነትን ማሳደግ ይሆናል የበለጸገች ኢትዮጵያን ለመፍጠር ውስጣዊ አንድነትን ማሳየት እንደሚገባም ተጠቅሷል ከግብርና እስከ ኢንዱስትሪ ያሉትን ሀብቶች ማስተዋወቅና ኢትዮጵያን ከፍ አድርጎ ለማሳየት ያለመ ነው ተብሏል አውደርኢውን ቋሚ ለማድረግ እንደሚሰራና ኢትዮጵያን ወደ አንድ መንደር በማምጣት ቱሪስቶችን ለመሳብ ታስቦ የተዘጋጀ እንደሆነ የኮሚቴው አባል ዶክተር ሂሩት ካሳው አንስተዋል ለአውደርኢው መግቢያ ለተማሪዎች 50 ብር ለአዋቂዎች ደግሞ 200 ብር ዋጋ ተቆርጦለታል ከመግቢያ የሚሰበሰበው ገንዘብ በተለያዩ ምክንያት ለተፈናቀሉ ወገኖች ማቋቋሚያ ይሆናል ተብሏል ጋሻው ፈንታውን ከአዲስ አበባ እንደዘገበው አሁን ደግሞ ከውጭ ፕሬዚዳንት ኢሳያስ አፈወርቂ ወደ ሱዳን አቀኑ ፕሬዝዳንቱ በሱዳን ለሁለት ቀናት የሥራ ቆይታ ይኖራቸዋል ነው የተባለው የውጭ ጉዳይ ሚኒስትሩ ዑስማን ሳልህና የፕሬዝዳንቱ አማካሪ የማነ ገብረ አብ ከፕሬዝዳንት ኢሳያስ ጋር ወደ ሱዳን ማቅናታቸውን በኢትዮጵያ ከኤርትራ ኢምባሲ የተገኘው መረጃ አመላክታል ሱዳን ሩሲያ በምስራቃዊ ሱዳን የጦር ሰፈር ያስገባቻቸውን መሳሪያዎች እንድታስወጣ ጠየቀች ሁለቱ ሀገራት በዳር ወር መጀመሪያ በፖርት ሱዳን የጦር ሰፈር መገንባት የሚያስችል ረቂቅ ስምምነት ተፈራርመው እንደነበር ይታወሳል በረቂቅ ስምምነቱ መሰረት ሩሲያ ኒውክሌር የመሸከማ አቅም ያላቸውን አራት የጦር መርከቦችና 300 የባህር ኃይል አባላትን በሱዳን ወደብ ላይ ማስፈር እንደምትችል የሚገልጽ ነበር ሆኖም ባለፈው ሳምንት የወጡ ሪፖርቶች እንደሚያሳዩት ስምምነቱ እውን እንደማይሆን ነው በሱዳን የሩሲያ ኤምባሲ በይፋ እስካሁን ስለ ስምምነቱ መታገር የተነገረ ነገር የለም ቢልም የሱዳን ባለስልጣናት ግን በፖርት ሱዳን ለሚገኙ የሩሲያ ሌትናል ጀኔራል የመንግስትን አቋም ማሳወቃቸውን ገልጸዋል በተጨማሪም ባለስልጣናቱ ሩሲያ በፖርት ሱዳን የገጥመቻቸው ወታደራዊ መሳሪያዎች ራዳሮችና የግንኙ መሳሪያዎችን በሙሉ እንድታስወጣ ሌተናል ጀነራሉን መጠየቃቸውን ነው ያስታወቁት ይህን ተከትሎም የሩሲያ የጦር መርከብ በፖርት ሱዳን የሚገኙ መሳሪያዎችን ሳያስወጣ እንዳልቀረም ተገልጿል ሀገራቱ በኦማር ሐሰን አልበሺር አስተዳደር ዘመን ለሰባት ዓመታት የሚቆይ ወታደራዊ የትብብር ስምምነት መድረሳቸው ይታወሳል የሽግግር መንግስቱም ስምምነቱን በማስቀጠል በፖርት ሱዳን የጦር ሰፈር ግንባታውን እንድታካሄድ ስምምነት ላይ ደርሰው እንደነበር ይታወሳል ዘገባው የሱዳን ትሪቡን ነው የተከበራቸው አድማጮቻችን ለዛሬ ያዝናቸው ዘገባዎች እነዚህ ናቸው ሰላም